በማዕከላዊ ጎንደር ዞን የምዕራብ በለሳ ወረዳ ወጣቶች የወረዳው አመራር የመልካም አስተዳደር ችግር እየፈጠረብን ይገኛል ሲሉ ተቃውሟቸውን አቀረቡ። ዘገባውን ያደረሰን የማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። ትዕግስት ወርቁ እንደሚከተለው አቀራብረዋለች። በወረዳው አርባያ ከተማ መስከረም 28 እና 29 ቀን 2011 ዓ.ም ተመረጥ የመንግስት መስሪያ ቤቶች መዘጋታቸውን ተከትሎ ከፍተኛ አመራሮች የከተማዋን ነዋሪዎች አወያይተዋል። በውይይቱ እንደተገለጸው የወረዳው አመራሮች በቡድን የተከፈሉ በመሆናቸው ህብረተሰቡን የፍትህና የእኩልነት እጦት እንዲያጋጥሙ አድርገዋል። የስራ ቅጥር ላይ አድሎ ይፈጸማል፣ ለመንግስት የመከላከያ ሰራዊት አባላት አስፈላጊውን ድጋፍ እየተደረገላቸው አይደለም ይብሉና ሌሎች ጥያቄዎች ተነስተዋል። ሰው ከእንስሳት የሚለየው ህሊና ስለተገጠመለት እኛ በልተን የምናድረው ብቻ አይደለም ረሃባችን፣ የፍትህ ችግር አለብን፣ የእኩልነት ችግር አለብን። አድሏዊ አሰራር አንድየውን ገኗል፣ ነቅለን መጣል አንችልም። እሪ የሰው ያለ የፍትህ ያለ ብለን እናንተ ጋር መጣን። መምጣታችሁን ግን ዋጋ ላሰጡ አልፈልግም። ጽዳተኛ አካል እንኳን መቀጠር የሚችለው የካቢኔ እግር አልባች ሲሆን ነው። 25 ዓመት በሀገር ሽማግሌ በቀሳውስት በመስቀል ልጆቻችን አቁሙ አቁሙ በማለት በመጫን እኛ መሸምገሉ ደከመን መረረን። ተኩስም አባርቶ ያቅ ሌባውም ከውስጣችን ወጥቶ ያቅ የድሃ ቤት እየተጎረጎረ ድሃ ያስፈጨችውን እያወጣ እየወሰደ ድሃ የምትበላው አታ ራስ በራሱ በቃ በአራትና በሶስት ጉሩብ በአመራሩ ተደራጅቶ ራስ በራሱ መባላትና ራስ በራሱ መነቋቆር ካልሆነ በስተቀር ይኸው እነዚህ ወጣቶች አሁን የተነሱበት አንድ ምክንያት አለ። ከውስጥ አንተ አትበላም እኔ እበላለሁ፣ እኔ እበላለሁ አንተ አትበላም ባመጡት ሴራ ነው። ሻቢያን ስንዋጋ የቆየነ እዚህ ምልስ መከላከያ ሰራዊት 350 ምናምን ምልስ መከላከያ ሰራዊት አባላት እዚህ ወረዳ የረሳ መውጫ የለውም። ውይይቱን የመሩት የማዕከላዊ ጎንደር ዞን አዴፓ ኃላፊ አቶ አምሳል አማር እንደተናገሩት አዴፓ ከመቼውም ጊዜ በላይ የህብረተሰቡን የመልካም አስተዳደር ችግሮች ለመፍታት በእንቅስቃሴ ላይ ይገኛል። በመሆኑም በብልሹ አሰራሮች ስማቸው የተጠቀሱ የወረዳው አመራሮችን መረጃን መሰረት በማድረግ አስተዳደራዊና ፖለቲካዊ እርምጃ ለመውሰድ እንሰራለን፣ ህብረተሰቡም እንዲተባበር ጠይቀዋል። የሙስና ኬዝ ያላቸውን እኛ ፖለቲካሊ ነው የምንገመግመው። የህግ አካል ደግሞ ማስረጃም መረጃም አሁን እናንተ ጋር ይፈልጋል ማለት ነው። ጸረ ሙስና የሚመለከታቸው ጉዳዮች ይኖራሉ። እሱን አብረን እናንተ ጋር ትግል እናደርጋለን። አጥቶ እየተለየለን